ፈረስ ግጠም ግጠም አለኝ። አንድ የሚገጥመ ቢመጣ እስቲ ይመርያ። አረ ይመር፣ እንዴት ሰነበትሻ? እንዴት ነህልኝ? አዲያም ምኑንሃል ደግሞ ዛሬ ለማን ቢያ ላከልቸ እስክስታየቱን ግጠመኝ ትችለኝ ይሆን? ተረድፋሽ ደግሞ አንተን አንስ ነው ለእስክስታው። በላ እንግዲህ ወገብህን ያዝናና ግጠማ። በልና ግባ። ረሳሽሁና ነው ረጅ ቱርኬ። አይመ እንደዚህ ብለህ እንዲሁ አሁን ትርቀኝ እኔን። በልና ግባ። አይልቁ በልና እንደ ባለፈው ነው ልብህን በአፍህም አስተፋ ቀጥ